علاق منفصلي كونفرنس بإسرائيل هارتسيون سوست تل أفيف يافو بعديس كيدان على مكف بيت كريستيان بإسرائيلنا باك بابي على متنورو كدوسان يفتحن أربنا كدامي إبريل هاي عندنا هايول سلام سلام يا توددشو بملو علم يمتجنيو يجزاير بيت سبوج يجزاير أملاك سمو يتباركي هون ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስም ሰላም ሰላም ላችኋለሁ እኔ የእግዚአብሔር ሰው ነቢይ ደረሰ ነኝ እግዚአብሔር አምላክ ስሙ የተባረከ ይሁን የፊታችን አፕሪል 21 እና 22 ማለትም አርብ እና ቅዳሜ በአገሪቱ ሰዓት አቆጣጠር 4 ሰዓት ወይም 4 ፒኤም ላይ እንዲሁም ደግሞ ቅዳሜ 4 ፒኤም ላይ ድንቅ የሆነ ጊዜ ይኖረናል በአዲስ ኪዳን ዓለም አቀፍ ቤተክርስቲያን ድንቅ ጊዜ ይኖረናል ሁላችሁም በእስራኤል ቴል አቪቭ ያፎ በአዲስ ኪዳን ዓለም አቀፍ ቤተክርስቲያን ተጋብዛችኋል የእግዚአብሔር ሰው ነቢይ ደረሰ ላቀው የሚያገለግልበት ልዩ ፕሮግራም በእነዚህ ሁለት ቀናቶች የእግዚአብሔር እጅ በድንቅ የሚገለጥበት ለታሰሩ መፈታት ድንቅና ተአምራት የሚፈጠርበት በእንቆቅልሽ ላይ ላሉ የሚጸለይበትና በህመም የሚሰቃዩ የሚፈወሱበት ድንቅ ጊዜ ይኖራል Look what it looks like ያው መንገዳን ይዘዋል በናዝሬቱ ጌታ በኢየሱስም ሰዓት አልቋል ፍሪ ወጣና ሁለተኛ እንዳትመለስባል ወደዚያ ዙር ያው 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 እንደው ታታታዲያ በነኚህ ሁለት ቀናቶች እግዚአብሔር አስደናቂ ጊዜ ይሰጣናል ለብዙ የታመሙ ሰዎች እጸልያለሁ እንዲሁም ለታሰሩ ሰዎች እጸልያለሁ እግዚአብሔር አምላክ ተአምራትን ያደርጋል ብዙዎች ይፈታሉ ብዙዎች ይፈወሳሉ እግዚአብሔር አምላክ እንቆቅልሽ የሆነባቸውን ሰዎች እንቆቅልሻቸውን የሚፈታበት ድንቅና ልዩ ጊዜ ነው በአዲስ ኪዳን ዓለም አቀፍ ቤተክርስቲያን በሐርጽዮን 3 ቴል አቪቭ ያፎ ሁላችሁንም ጋብዣቻለሁ በተለይ በእስራኤል ያላችሁ ቅዱሳን ወገኖች ወንድሞች እህቶች ሁላችሁንም በዚህ ፕሮግራም ላይ መጣችሁ የእግዚአብሔርን መንካት ወይም ደግሞ የእግዚአብሔርን በረከት እንድትካፈሉ ኢንካውንተር እንድታርጉ ከመንፈስ ቅዱስ ወይም ከእግዚአብሔር አሰራር ጋር እንድትገናኙ ሁላችሁንም መጋበዝ ፈልጋለሁ እግዚአብሔር አምላክ አንድ አስደናቂ ነገር ያረጋል ሁላችሁንም ጋብዣለሁ ተባረኩልኝ አፕሪል 22 ማለትም አርብና ቅዳሜ እንገናኛለን እግዚአብሔር ይባርካችሁ ተባረኩ ኤፕሪል 21 እና 22 አርብና ቅዳሜ በእስራኤል ቴል አቪቭ ያፎ አዲስ ኪዳን ዓለም አቀፍ ቤተክርስቲያን ፈጽሞ አይቀርም አድራሻችን ሐርጽዮን 3 ቴል አቪቭ ያፎ በአዲስ ኪዳን ዓለም አቀፍ ቤተክርስቲያን ውስጥ ለበለጠ መረጃ ከታች በሚገኙ ስልክ ቁጥሮች ይደውሉ ፕላስ 9 7 ሁለት 5 0 4 0 8 2 2 3 7 ፕላስ 9 7 2 5 0 4 0 7 2 0 9 1 ሁላችሁም ተጋብዛችኋል ከቅባቱ ወፍረት የተነሳ ቀንበር ይሰበራል አኖይንቲንግ ቲቪ